ሰላም እንዴት ናችሁ? ዛሬ ደግሞ የምናየው እንዴት ሳብስክራይብ አድርጉ የምትል በተን በአሪፉና በቀላሉ ካፕከትን በመጠቀም አሳያችኋለሁ። በጥሞና ተከታተሉኝ። ሌትስ ጎ። መጀመሪያ ከስልካችን ላይ ክሮም ብሮዘርን እንከፍታለን። ወደ ክሮም ከሄድን በኋላ ምን ብለን ሰርች እናደርጋለን ማለት ነው? ፒክስልስ ብለን ሰርች እናደርጋለን። ፒክስልስ ስፔሊንጉ እንደዚህ ነው። ይሄን ቀጥታ ሰርች እናደርጋለን ማለት ነው። ይህን ሰርች ካረግን በኋላ እዚህ ጋር ፍሪ ስቶክ ፎቶ ሪያሊቲ ፍሪ ስቶክ ኢሜጅ የምትለው የመጀመሪያዋን እቺን ክሊክ እናደርጋለን ማለት ነው። ከዛ ይሄን ይከፍትልናል። እዚህ ጋር መጠን የፈለግነንን ሰርች ማድረግ እንችላለን። አሁን ባይ ዲፎልት ሆሞ እዚህ ጋር የተለያዩ ፎቶዎች አሉ፣ ቪዲዮዎች አሉ። እኛ የምንፈልገው አሁን ቪዲዮ ነው። ቪዲዮስ ላይ እንሄዳለን ማለት ነው። ቪዲዮን እዚህ ጋር ክሊክ እናደርጋለን። ቪዲዮ ላይ ከሄድን በኋላ እኛ አሁን ለዩቲዩብ ነው የምንፈልገው። ሰርች ላይ እንሄዳለን። እዚህ ጋር ሰርች ላይ ከሄድን በኋላ ዩቲዩብ እየጻፈልኝ ስላልነበረ ነው። ኦኬ ዩቲዩብ ሳብስክራይብ ኤንድ ላይክ የምትለዋን እንጫላለን። ዩቲዩብ ሳብስክራይብ ኤንድ ላይክ ብለን ሰርች ስናደርግ እነዚህ ቴምፕሌቶች ቪዲዮዎች ይመጡልናል ማለት ነው። ከነዚህ ውስጥ የመረጥነውን ዳውንሎድ ማድረግ እንችላለን። አሁን ብዙ ሰው የሚጠቀምባትና እኔም የተጠቀሙባት ያለው የትኛዋ ነው? ፕሪቪውን ማየት እንችላለን እየከፈትን። ኦኬ ለምሳሌ ይችን ሰርች እናድርግ። ክሊክ እናደርጋለን ዳውንሎድ ማድረግ የምንፈልገውን። ልክ ዳውንሎድ የምናደርገው ቪዲዮ ክሊክ እንዳደረግን ይሄ ይመጣልናል። ይሄ ፕሪቪው ነው። ይሄ እንደመጣ የፈለግነውን ሳይዝ እዚህ ጋር እንሄዳለን። ፍሪ ዳውንሎድ የምትለዋ ይችበትን ከታይቻቸው እዚህ ጋር እንሄዳለን። እዚህ ጋር ከሄድን በኋላ በፈለግነው ሳይዝ እንድናወርደው ይኸው እንደምታዩት ይቺ ነች። ይችን ድሮፕ ዳውን አነካለን። ድሮፕ ዳውን ከነካን በኋላ ከኤስዲ እስከ ፉል ኤችዲ ነው። አሁን ለምሳሌ ኤችዲ ነው እንፈልግ ብዬ ኤችዲ የሚለውን እመርጣለሁ። ኤችዲ የሚለውን እዚህ ጋር ራይት ካረጉ በኋላ ምን እላለሁ? ታች ላይ ዳውንሎድ ሴሌክትድ ሳይዝ ይላል። ይችን እጫናለሁ። እኔ አሁን ዳውንሎድ አድርጌያለሁኝ። ዳውንሎድ ካረጉ በኋላ ቀጥታ ወዴት ነው የሚሄድ? ይሄን ክሮም ብራውዘሬን እዘጋና ወደ ካፕከት እሄዳለሁ ማለት ነው። ካፕከት ላይ ሄጄ ኤዲት ለማድረግ ልክ ካፕካት ላይ ሄጄ አዲስ ፕሮጀክት አድለዋለሁ ቪዲዮዬን ማለት ነው። እኔ አሁን አፕሎድ ማድረገውን የዩቲዩብ ቪዲዮ እዚህ ጋር አንድ ፕሮጀክት እከፍተውና ለምሳሌ እኔ ይሄ ፕሮጀክት ነው ብዬ ባስብ ይሄን ፕሮጀክቴን አድ አደርገዋለሁ። አድ ሆኖልኛል። ልክ እዚህ ጋር መጀመሪያው ላይ ያቺን ሳብስክራይብ አድርጉ የምትለዋ እንድትመጣ ከዚህ ከታች ከተዘረዘሩት ውስጥ ምን ነካለሁ? ኦቨርሌይ የሚለውን ነካለሁ። እዚህ ጋር የምታዩት ኦቨርሌይን ስነካ አድንም ኦቨርሌይ የሚለውን ደግሜ ነካለሁ። ስለዚህ ዳውንሎድ ያደረኳትን ያቺ ቅድም ዳውንሎድ ያደረኳትን ምን አደርጋለሁ ማለት ነው? አድ አደርጋታለሁ ማለት ነው። ሴሌክት አድርጌ እዚህ ጋር አድ እለዋለሁ። አድ እንዳልሁት እንደምታዩት ከቪዲዮ በላይ ሆኖ መጣልኝ። ይሄ ነው። ይሄን አሁን ፕሌይ ባደረገው ያቺት ይቺ ናት ማለት ነው። ይቺን ግን በዚህ መልኩ ሳይሆን በሚያምር መልኩ ነው ማስቀመጥ የፈለኩት። ስለዚህ ምን እላለሁኝ? እዚህ ጋር ክሊክ እንዳደረጉኝ ቪዲዮ ላይ እንዳለ ከወደ ታች ሄዳለሁ። ከታች ከተዘረዘሩት ውስጥ ምን ሚል አለ? ኦኬ ከነዚህ ውስጥ ወደ ታች ስፈልግ ክሮማኪ የምትላለች አያቸውት። እዚህ ጋር ክሮማኪ የምትለዋን እሷን ክሊክ አደርጋለሁ። ክሊክ ሳረግ ይሄኛው አሁን እንደምታዩት የትኛውን ነው? አረንጓዴው ነው እኔ ማጥፋት የምፈልገው። ምክንያቱም ያቺ ቀይዋ ሳብስክራይብ አድርጉ የምትለዋ ብቻ አሁን እንድትቀር የፈለኩት አረንጓዴው ላይ አረግና ልክ ይሄኛው አረንጓዴ እንደሆነልኝ የት ሄዳለሁ? ኢንተንሲቲ የሚለው ላይ ክሊክ አደርጋለሁ። ኢንተንሲቲ የሚለው ላይ ሂጄ እንዴት ነው አያችሁት? ይሄ እንዲጠፋልን የፈለጉት ይህን እስከ መጨረሻው 100% አረግና ራይት እለዋለሁ። ራይት ካረጉ በኋላ ይሄን ምን አደርጋለሁ? እኔ ሳይዟ ትንሽ እንድትሆን የፈለጉ ሽሪንክ አረጋታለሁ። አሁን ሳይዙ ነው ማሳደግም ማተለቅም ትችላላችሁ። እኔ ትንሽ ማድረግ ነው የፈለጉ። እሺ ይሄን ወደ ታች ፖዚሽኑ እንደፈለጋችሁ በእጃችሁ ይዛችሁ ማንቀሳቀስ ትችላላችሁ። ከዛ አሁን ፕሌይ ልበለው እስኪ። አያችሁት? እኔ ይችን ነው የፈለኩ ማለት ነው።
ስለዚህ በትክክል ሰርቶልኛል ማለት ነው። ይሄን ከሰራው በኋላ ምን አደርጋለሁ? ይሄኛውን በፈለጉት አሁን ለምሳሌ ዩቲዩብ በ180 ፒ ነው የሚሰራው። እዚህ ጋር 30 ፍሬም ፐር ሰከንድ አድርጌ ምን አደርገዋለሁ? ኤክስፖርት እለዋለሁ። ቪዲዮን ኤክስፖርት አደርጋለሁ ማለት ነው። ቪዲዮን ኤክስፖርት ካረኩ በኋላ አውቱ እንዴት ሰርቷል አልሰርቶም የሚለውን ፕሪቪውን አሳያቸዋለሁ። ፋይል ላይ ሂጄ አየዋለሁ ይቺ በትክክል እንደሰራች ማለት ነው። ኦኬ ደን ልበለውና ፋይሌን ዘግቼ ወደ ፋይል ማናጀሬ ልግባና ቼክ ላድርገው። እሺ እዚህ ጋር እንደሄድ የኔ የሚያስቀምጠው እዚህ ጋር የመጀመሪያውን ስነካ እስቲ አያችሁት? በሚያምር መልኩ ሰራ ነው ማለት ነው። በጣም ቀላልና ደስ የሚል ነው። ኮሜንት እቀበላለሁ። ወደፊትም ማቅረብ የምፈልገውን እንድትነግሩኝ ኮሜንት ላይ አስተያየት ስጡኝ። አመሰግናለሁ። ባባይ ቴንኪው